የፕሪቶሪያው ስምምነት ከተፈረመ አንድ አመት ሊሆነው ቀናቶች ቀርተውታል። እርግጥ ነው ከስምምነቱ በኋላ በርካታ መልካም ነገሮች ተሰርቷል። በትልቁ የጦርነት ድምጽ ቆሞ በከፊልም ቢሆን አንጻራዊ ሰላም ተገኝቷል። ይሁን እንጂ አሁንም ቢሆን ስምምነቱ ሙሉ በሙሉ ተግባራዊ መደረግ ባለመቻሉ የትግራይ ህዝብ ስቃይና መከራ አሁንም ቀጥሏል። በተለይም በስምምነቱ መሰረት ወደ ትግራይ ያልተመለሱ የትግራይ ግዛቶች በወራር ኃይሎች ስር ሆነው ህዝባችን የሰቆቃ ህይወት እየገፋ ነው። ተፈናቃዮችም በየመጠለያ ጣቢያዎቹ አስከፊ ህይወት እየገፉ ይገኛሉ። በረሃብና በመድኃኒት እጦት በየቀኑ ህይወታቸውን እየተነጠቁ ይገኛሉ። የትግራይ ዲያስፖራ ምሁራንም ይህንን እውነታ ይጋራሉ። በተለይ አሁን በጠላት ስር ያሉ አካባቢዎች ያለ ህዝባችን ለሞት፣ ለስደት፣ የጾታ ጥቃት፣ የተለያዩ ጥቃቶች እንደቀጠሉ ነው የሚገኙት። የሰላም ስምምነቱ ከተፈረመ አንድ አመትም ሁኖት ማለት ነው። የትግራይ ህዝብ አሁንም በራብ እየተቀጣ ነው። በጠላት ስር ያሉም በጊዜያዊ አስተዳደር ስር ያሉትም ቢሆን በመድኃኒት እጦት የሚሞት ህዝብ ብዙ ነው። ፕሪቶሪያ የተደረገው የሰላም ስምምነት በእርግጥ ለጊዜው ለትግራይ ህዝብ አሁን ጠቅመዋል። ጦርነት ቢያንስ ቀን በቀን በተዋጊ ጀቶችም በድሮኖችም እየተደበደበ የነበረ ትንሽ በትንሹ እፎይታን አግኝተዋል። ይህም የሆነበት ምክንያት ስምምነቱን የተፈራረሙት አካላት ውሉን ተግባራዊ ሆነው የህዝቡን ስቃይና መከራ እንዲያበቃ በማድረጉ በኩል ዘገምተኛ አካሄድ እየተከተሉ በመሆናቸው ነው። ስለዚህ ስምምነቱ በአስቸኳይ ሊተገበር ይገባል ይላሉ የአውሮፓ የተጋሩ ማህበር ፕሬዚዳንት አቶ ዳዊት ካሳይ። የሰላሙ ስምምነት በተግባር ያለመፈጸም ችግሮች አንድም የኢትዮጵያ መንግስት እነዚህ በውሉ መሰረት ለነሱ የተሰጡ ኃላፊነቶች በተግባር መፈጸም ያለመፈለግና ያለመቻል የመጀመሪያው ቢሆንም ከሰላም ስምምነት ተመስርቶ የተመሰረተውን የትግራይ ጊዜያዊ አስተዳደርም የሚገባው ኃላፊነት ሲወጣ አይታይም። ስምምነቱ ሙሉ በሙሉ መተግበር አለበት፣ የህዝባችን ስቃይም ሊያበቃ ይገባል ያሉት አቶ ሙልጌታ ሐሸ በበኩላቸው በትግራይ የተፈጸሙትና አሁንም እየተፈጸሙ ያሉት የጄኖሳይድ ወንጀሎች ፍትህና ተጠያቂነት እንዲረጋገጥባቸው ለዓለም አቀፉ ማህበረሰብ ጥሪ እየቀረበ ነው። ነገር ግን እስካሁን ድረስ የተፈጸሙትን ማጣራት ይቅርና አሁን እየተፈጸሙት ያሉት ወንጀሎች እንኳን ማስቆም አልተቻለም። ታዲያ እንዴት ፍትህን ማረጋገጥ ይቻላል በማለት ይጠይቃሉ። ትላንት በመንግስታቱ ድርጅት ያሉት አባል ሀገራትና ወሳኝ ሀገራት የሚባሉት ድሮን ሰጥተው የትግራይን ህዝብ እንዲጨፈጨፍ ያደረጉ ሀገሮች ያለበት መድረክ በምን አይነት መለኪያ ነው አሁን ፍትህና ተጠያቂነት እንዲኖር? በምን መለኪያ ነው ጥፋተኞች ናቸውና መቀጣት አለባቸው ፍትህ ማግኘት አለበት ብለን የምጠብቀው? ይሄ ትልቅ ቻለንጅ ነው ለእኔ። ይሄ የኔ እይታ ነው። የትግራይ ህዝብ እንደ ህዝብ እንዲጠፋ ጄኖሳይድ ተፈጽሞበታል። ፍትህ ያስፈልገዋል። ፍትህ ይረጋገጥ ዘንድ ግን የተፈጸሙትን ወንጀሎች በሙሉ ሰንደን በዓለም ህግ ፊት ቀርበን ስለ ፍትህና ርትዕ መሟገት፣ ዓለምም ከፖለቲካ ጥቅሟ ይልቅ ሰብአዊነትን እንድታስቀድም ለፍትህም እንድትቆም ማድረግ አለብን። ዓለምም ህጋዊና ሞራላዊ ግዴታዋ ትወጣም የምሁራኑ የመፍትሄ ሀሳብ ነው። አንዱ የተከፈለው መስዋዕትም የሰማዕታት የኛ ሰማዕታቶች ዋጋቸውና ክብራቸውንም አስመሰከርን የምንባለው እንደ ትግራይ እንደ ተጋሩ ሊያጠፉን የመጡ አካላትን በህግ ፊት ቀርበው በዓለም የፍርድ ተቋሞችን ማስፈረድ ስንችል ነው። ኮንቬንሽን ለው አለ፣ ጄኔቫ ኮንቬንሽን ለው ይሁን የቪዮናው የተጻፈ ነገር እስካለ ድረስ በዛ ጽሁፍና በዛ ህግ መሰረት ሄደ ማሸነፍ የምንችልበት መንገድ መፍጠር ነው ያለብን። ስለዚህ ይሄ እኛ ጋር ያለውን ዶኩመንት በውስጥም በውጭ ያለውን ማህበረሰብ የትግራይ ተወላጅ ተገቢውን መንገድና ህግን እያጣቀሰ በሰላ መንገድ ሄደን ፍርዳቸውን እንዲያገኙ ይህን ነው ማለት የምንፈልገው።